በቃ ያ የመጨረሻ ክላስ ነው። ከዛ ከማክሰኞ ጀምሮ ፈተና ጀምሯል ወይ? ስለዚህ ቅዳሜ ለታ የመጀመሪያ ፈተና ነበር። ማክሰኞ ልሽ ቅዳሜ? አዎ። እንሂድ ሄድኩ። እሺ ተፈተንኩ። በአጋጣሚ የነበሩኝ አስተማሪዎች በጣም ጥሩዎች ነበሩ። ስለዚህ ከዛ በኋላ የነበረኝ ምናልባት አስተውሰው ሁሉ ይሆናል ኮርዲኔተራችን ዶክተር ደመቀ ነበር እንደካቺ ሰው በጣም ነው የእንትን ያለው የተሰማው ለምን አትነግሪንም ነበር የተወሰነ ፈተናዎቹን በስኬጁል ውስጥ ወደ ማሸጋሸግ እንደሆነ እንደዚህ እናደርግ ነበር ይልና ፈተናዎቼ 3 ኮርስ ነበሩኝ 3ቱን ኮርሶቼ ተፈትኝ ጨርሰልኝ እኔ በራሴ እንዳፈር ያርክሽኝ ወልጂ አንዶር ምናምን ሆኖኝ በነገራች ላይ ህግ ተምር ያለው እና የኤግዚት ኤግዛም አለ አይደል የሞጫ ፈተና እሱን ከአንዶርም በኋላ አይ መፈተን አልችልም ብዬ ስለወለድኩ ማለት ነው ቀርቻለሁና አንቺ በአራት ነው በሶስት ቀን ሄደሽ ምንገርም ካራንቱን ሜጃለሁ የምለመገን እንጂ 6 ወር ተኩል ሆኖ ከራንቱን ይጃለኝ ሁለት ወር ተኩል ጅማ ከዛ እነሱን አጠናቀቅሽ? አዎ አለቀ። የመጀመሪያ ልጅሽን ብቻ ነበር የወለድሽው እስከዛ ድረስ? አዎ። ስንት ናቸው ግን? 3 አራዋክሽ። ከዛ ከስንት አመት በኋላ ነው ሁለተኛ? ሁለተኛው ከ3 አመት። ኦኬ። የመጀመሪያ ልጅ? አዎ። ዲግሪ ስጨርስ በቃ ብሮክኒ ነው። እንዴት ደስ ይላል። ከዛ በኋላ ከዲፕሎም ተነሳሽ ሁለቱን ዲግሪዎች ሰራሽ? አልበቃም ግን አላቆምሽ። ቀጥሎ ምንድን ያደርክሽው? ቀጥሎ ያደረኩት ምንድን ነው? ሁለተኛ ልጄን ወልጄ ልክ እሷን ወልጄ በተወሰኑ ቀናት ውስጥ የአዲስ አበባ ዩኒቨርሲቲ ኖ የአዲስ አበባ ትምህርት ቢሮ ማስተርስ ፕሮግራም እድል ሰጥቶኝ ነበር። በኋላ ላይ ከማስተማር ወደ ሰላምነት ሆኜ ነበርና 2001 ላይ እኔ ነበርኩበት ትምህርት ሰላምነት የነበርኩበት ትምህርት ቤት አፈጻጸም መልካም ነበር። እና ያ የትምህርት እድል ተሰጥቶኝ ነበር። እንደማበረታቻ በተለያየ ምክንያቶች ግን ሳይሆን ቀር ከዛ በቀጣዩ አመት ላይ የአዲስ አበባ ዩኒቨርሲቲ የመጀመሪያውን የሴቶች ስኮላርሺፕ ሲሰጥ እዛ ላይ ድላከኝ። ዋው! ትሞክር ያለሽ እንደ አይነት እድሎች ሲኖሩ ምና? አዎ መማር ስለምፈልግ የግድ ነው። ስለዚህ እሱን እንድላከኝ ሰራይን ትቼ ሙሉ በሙሉ ተማሪዎች ዋው እንደዛ ነበር የሚሰጡት ሙሉ? አዎ አማራጮች ነበሩ ግን ያው በቃ የመጨረሻው ሰንኩት አማራጭ ስራትቼ ሁለተኛዋ ልጅ 10 ነበረች። ኦኬ። ያው እንዳልኩሽ ቅድም ቤት በጣም ባለቤቴም እናቴም በጣም ከጎኔ ስለሆኑ ለነሱ ሁሉንም ተውታት ትምህርት ገባሁኝ ማስተርስ ገባሁኝ። በጣም ነው ደስ የሚለው። ምን ላይ አተኮርሽ በማስተርስ ትምህርት? ናቹራል ሪሶርስ ኢንቫይሮንመንታል ናቹራል ሪሶርስ ማኔጅመንት ሚላል ጂኦግራፊ ውስጥ ያለ። ኦኬ። ስለዚህ እሱን ስፔሻላይዝ አደረግሽ? እሱን ጨረሽ? ከጨረሽ በኋላ ወደ መምህርነት ተመለሽ? አልተመለስኩኝም። ከጨረስኩኝ በኋላ እኔ ስወጣ ሙሉ ለሙሉ ያው ስራ ለቅቄ ስለወጣሁኝ የሚገርመው ብዙ ነገሮች ነበሩት
ሰዎችም ያዝኑበት እኔ ግን ሁሌም ማመሰግናቸው እንኳን በቀያኔ እነሱ ያላስተማሩ ብዬ ማመሰግናቸው ሰዎች አሉ በህይወቴ እና ስወጣ ስራ መጀመር በጣም ሀሳብ ሆኖብኝ ነበር። አንዲት ጓደኛዬም አብራ ከኔ ጋር ስራ ልካ ነበር እና ሳልጨርስ ሳንመረቅ ማለት ነው ግንቦት ላይ ሰኔ ላይ ልንጨርስ ግንቦት ላይ የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት ሰራተኛ ቀጠረ ነበር። ስለዚህ እዛ የፐብሊክ ዲፕሎማሲ ከፍተኛ ባለሙያ ሆኜ 3 ዓመት ሰርቻለሁ። እውነትሽን ነው? ወደ ዩኒቨርሲቲ የሄድኩት። እንዴት አላገኘሁሽም? በእውነት ተገናኝተናል? ወይኔ ጉዴ! እንደዚህ ነው እኮ እኔ። ምክንያቱም ኢቲቪ ያለው በጣም ነበር መመላለሰው። ያኔ አቶ ዛዲግ አብርሃም ነበር መሰለኝ። አዎ፣ እሱ በነበረ ጊዜ መላለስ ነበር፣ እንሰራ ነበር። ያው ህዝቡን የማንቀሳቀስ ነው ስራ ስለምንሰራ እዛ መጣ ነበር። እና እዛ ገባሽ? በጣም ትልቅ እድል እኮ ነው ማለት። ነው እኮ የሁላችንም ነው። እናንተን አይመለከትም እንዳትል እንጂ ያንቺማ ያንቺ ነው። እንዴት ደስ ይላል! እውነት ነው። እውነት ነው። 3 ዓመት ሙሉ ስትነሽም ስተኝም ስለሱ እያሰብሽ ነበር። ሁሉንም ሰው ጋዜጠኛው ነጋዴው ምናምኑም አርቲስቱ ምናምን እዛ ሜዳ ላይ የምናሯሩበት ምናምን ጊዜ ማለት ነው። እንዴ ንገረኝ እስቲ፣ ማለት ምንድን ነው ያገኘሽበት ነገር እዛ በመሆንሽ? አሁን ደግሞ የደረሰበትን ምዕራፍ ታውቂያለሽ እና የምታስታውሽውን እዛ ሆንሽ ላይክ እንዲህ ብቻ ብለን እንድናልፈው ስላልፈለግኩ ነው የነበረውን ጊዜ እዛ የነበረኝ ቆይታ። በነገሮች ላይ እኔ የትኛውም ጋር ስሰራ ስኖር መልካም ነገር ኖሮኝ፣ እኔ ክፉ የሚባል አለቃ ኖሮኝ ያውቅ። አለቆቼ ባገኘኋቸው ቦታ ላይ በሙሉ መልካም የነበሩ ሰዎች ናቸው። የበለጠ እንድሰራ የበለጠ አቅሜን እንዳሳይ የሚረዱ እና ህዳሴ ግድብን በነበረኝ ቆይታ ሁላችንም እንደ ባለቤት የሚያዝሽ የሚነግርሽ ሳይኖር ሳጠብቂም ጭምር እያንዳንዱን ተግባር በኃላፊነት መስራት ሀገርሽን መውደድን በሚገባ በተግባር ከራስሽ በላይ አድረን እናውቃለን። ኦልሞስት በቃ ሲነጋ እንደውም ሰብስበን ወደ እኔ ቤት ይሄ እረፍት ቀን ነው፣ ይሄ እኔ ሰዓት ነው፣ ይሄ እኔ ገንዘብ ነው። የለም እከሌ ይሄ የስራ መደቡ ነው፣ ይሄ የስራ አካሌ የስራ ድርሻዬ ውስጥ የተካተተ ነው የሚባል የለውም። የህዳሴ ግድብ ስራ የትኛውም ጋር መጽሐፍ ሲኖርብሽ ትጽፊያለሽ፣ የጋዜጠኝነት ስራ ሲኖርብሽ ትሰሪያለሽ፣ የራስሽ ሙያ የሆነውን ትሰሪያለሽ። ሁሉንም ነገር ታደርጊያለሽ። ግባችን የነበረው ይሄን የተሰጠንን ነገር አሳክተናል፣ በቃ የሚፈለገው ድጋፍ መጥቷል እና ቲም ወርክን በሚገባ ያየንበት። እኔ በዛ ወቅት አብረኝ የነበሩትን አብዛኞቹ የሉም፣ አብረኝ የነበሩት ልጆች ግን በጣም አመሰግናቸው። ሌላ እኮ በየሄድሽበት በቃ አዲስ ነገር እየጨመርሽ አዲስ የህይወት አቅጣጫ እያየሽ የምትሄጅበት ነው እና እድለኛ ነሽ። ደግሞ ማለት ግድቡ ፈጣሪ ባለ ጊዜ ይጠናቀቃል፣ ግን አንቺ የራስሽን አሻራ እንኳን አንቺ እኔ እንኳን በሩቆኜ አለሁበት ምናምን እላለሁ አይደለም ሁሉም። እና አንቺ ደግሞ በደንብ በቃ የምትችውን ነገር አድርገሽ ያለፍሽ ሰው ነሽ እና እድለኛ ነሽ ብዬ ነው የማስበው። እዛ ተሄዱ ነበር አይደል? አዎ። እዛ ራሱ ያለው ነገር እንዴት ደስ ይላል! ማለት ሰቡን ሳየው እኔ ለደቂቃ እዛ ጋር ቆሞ ማውራት እንዴት ከባድ እንደሆነ፣ ግን ሰው ምንም እንዳልተፈጠረ ጭራሽ የጉልበት ስራ እየሰሩ ተሸክመው
በጣም የሆነ ስሜታዊ የሚያደርግ ነገር አለው። እውነት ነው፣ እውነት ነው። ስታያቸው በቃ ምንም እንዳልሽው ምንም እንዳልሆነን ይገባሻል። ምንም እንዳልሰራና ፈጣሪ ብቻ የነሱንም ላብ ቆጥሮ ያሳየን መጨረሻውን። ማስተርሱ አለቀ፣ ስራ እንደገና ተጀምሯል። ከዛ አቶሚ አሁንም አልቆመች ይቀጥላል። አዎ፣ ከህዳሴ ግድብ ማስተባበሪያ በኋላ ቅድም እንዳልኩሽ ብዙ የሚያረጉ ስራዎች አሉት፣ ብዙ የሚቆጠሩ በህይወትሽ ላይ ትርጉም ያላቸው። ከዛ ግን መለስ ብለሽ ራስሽን ስታይ አንብቤ አውቃለሁ ወይ ምንድን ነው? ከዛ አሁን ይሄ በቃ አለቀ፣ ይሄ ህይወት ግቤ ነው የሚለው ጋር ስትደርሺ፣ ራስሽ ጋር ስትመጪ ያደል እኔ ምላለው። ቅድም እንዳልኩሽ እናቴ በጣም ቅርብ የሆነ ህት የሆኑ ጓደኞች አሏት። አንዷ ፀሐይ አድማሱ ትባላለች። ወይዘሮ እንዲሰረዝ ትላለች። ይሄ ወይዘሮ ለምንድን ነው ሌላ ማድረግ ሊመጣ ይገባል? ለካ ከአንቺ ስም ላይ ነው መቼ ነው እንጠፋለን የሚለው። ብዙ ጥያቄዎች ይመጣሉ። አካባቢሽን ስታይ እዚህ ጋ ነው ወይ ህይወት ግቢ የሚያበቃው የሚለው ነገር ስታይ አይደለም የሚለው። ስለዚህ እያዘንኩም እየተከዝኩም በርካታ ሰውም ብዙ አስተያየት እየሰጠበት የስራ ባልደረቦቼም አለቆቼም ጭምር ህዳሴ ግድብን ግን ለቀቁ። ለእኛም ጉዳት ነው፣ ተመልካቾች፣ ለእኛም ጉዳት ነው። ብዙ ጥንካሬ ስቤ አልሜ እውነትም የእውነት ፈጥሚ ግን ደግሞ የግድ ነው ሌላኛውን የህይወት ግብ ማሳካት። ስለዚህ ተረኛው ደግሞ ገብቶ ይስራ አይደለ? ምን የሰው ችግር እኮ የለበት መተካካት ነው። እውነት ነው። ስለዚህ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ሄድኩኝ። እዛ በተመራማሪነት ገባሁኝ። 2 ዓመት አገለገልኩኝ። ከሁለት ዓመት በኋላ ያው ዩኒቨርሲቲው የሶስተኛ ዲግሪ እንድሰራ የትምህርት እድል ሰጠኝ። በአሁኑ ሰዓት የአዲስ አበባ ዩኒቨርሲቲ የጂኦግራፊ ትምህርት ክፍል የሶስተኛ ዲግሪ ተማሪ ወደ መጠናቀቁ ፒኤችዲ ከሆነ ጊዜ በኋላ ተመልሰን ስንገናኝ ዶክተር አቶሚ እያልኩ ነው ማወራው ማለት ነው። አይ እንደርሳለን። በዚህ አያያዝ ፕሮፌሰር ራሱ ያሰጋል። በጣም ነው ደስ የሚለው። ማለት በጣም ብዙ ሰዎች ልክ ማትሪኩ ሲቀር እዛ ጋር ያቆማሉ። በቃ ጫን ማለት ለኔ አይደለም ወይ ደግሞ ምናምን ብለው ያቆማሉ። ወይም እሺ ይሁን አሻሽለው ልክ እንዳንቺ ማትሷን ምናምን አሻሽለው እንደገና ሲሞክሩና ሪጀክት ሲደረጉ ምናልባት ያኔም ሊያቆሙ ይችል ይሆናል። እንዳንቺ አይነት ሰዎች ደግሞ በፍጹም ምንም ቢመጣ በሚል ደግሞ የሚቀጥሉ አሉና እኔ እንዲህ እዛ ጋር ለሚያቆሙ ሰዎች ምንድን ነው የምትያቸው? ማለት ውስጥሽ የነበረው ነገር አንቺን ያበረታ የነበረው ነገር ምንድን ነው? ሰው የሰው ልጅ ህይወት ሁሌም የሆነ ጋሬጣ ይቀመጣል እና እሱን እንዴት ነው ማለፍ የሚችለው የሚለውን ነገር አንቺ ከራስሽ ልምድ እናውራ እስቲ። በተለይ እኛ ሴቶች ላይ ነው አተኩረን የምንሰራው እና ሴት መሆን በራሱ የሆነ ቆይ እንደውም ያኛውን አቆዩ አንቺ ሴት በመሆን የተጠቀምኩት ወይንም የተጎዳሁት ብለሽ የምታስቢው ነገር አለ ከጾታ ጋር በተያያዘ? ብዙ ሴቶች ጥናት ተደርጎ ከግማሽ በላይ ሴቶች ወንድ ብሆን ኖሮ እንዲያልሆንም ነበር ብለው ያስባሉ። ያሉበትን ነገር ያሉበትን የህይወት ደረጃም ይሁን የሚሰጣቸውን እድል እያዩ ሴት ባልሆን ኖሮ ወንድ ብሆን ኖሮ እዚህ ጋር አልቀርም ነበር የሚል ነገር
ይይዛሉና አንቺ ያገኘሽ ወይንም የተጎዳሽ ነገር አለ በጾታሽ ምክንያት? አዎ እኔ የምለው ደግሞ እኔ ሴት ባልሆን ኖሮ አሁን ያለሁበት ቦታ ጋር ልገኝም ነበር። ምክንያቱም ትዕግስት በራሱ የኖረኝ መውደቅን፣ መነሳትን፣ ማሸነፍን፣ መታገልን የቻልኩት በራሱ እኔ ስለምን ብቻ ሳይሆን በህይወታችን ውስጥ ተመሳሳይ ነገሮች ያጋጠሟቸው ወንዶችና ሴቶች አብረን በማህበረሰብ ውስጥ አለ። ስለዚህ ልክ ነው። እንደውም እኔ ሴት ስለሆንኩ ነው እዚህ ጋር እኮ የተገኘሁት የደረስኩት ጠንካራ ሆንኩት። ሴት መሆንሽ ጥንካሬ ነው የሰጠሽ። ጥንካሬ፣ ትዕግስት፣ አላማ ነው የሰጠኝ። ሴት በመሆኔ ብቻ ሳይሆን በጠንካራ ሴት ማደግ የምጨምር ማደግ፣ መነሳት፣ ማለፍ፣ መታገስ የሚሉትን ነገሮች በህይወት በተግባር ተምሬ ነው ያደግኩት። ስለዚህ ያም ጭምር ነው የደረሰኝ። ነው ሴት ባልሆን ኖሮ ደርሰው አንቺ በጉድልን ነው ይዞልኝ የመጣው ብለሽ ነው የምታስቢው? ህይወትም ሁሌ ደግሞ እንደምናስበው አልጋ ባልጋ ሆኖ አይሄድም። ቅድም ያልሽው ልመልስልሽ፣ ለምን ሲጋር ያረሽ የሚለው እዚህ ጋር የደረስኩት አንድም እኔ ለመድረስ አላማው ስላለኝ ነው ከእግዚአብሔር ጋር። ሌላው ነገር ግን የሚለፋብሽ ነገር በራስ እኮ እንድትሆን ያስገድዳል። እያንዳንዱ አካባቢሽ ላይ ያለው ሰው የሚያደርገውን አስተዋጽኦ በተግባር ልትመልሽ ይገባል ብዬ አምናለሁኝ። ኃላፊነት ይሰማሻል አንቺ። እኔ እንደዚህ መድረስ ብቻ እንዳይመስልሽ፣ እኔ በተማርኩባቸው የትምህርት እርከኖች በሙሉ እግዚአብሔር ረድቶኝ በጥሩ ውጤት ነው የደረስኩት። ሁሉንም ውጤትም ሳመጣ ውጤቴ እየቀነሰ ሲሆን እኔን ብቻ አላስብም። እኔ ለዕለቱ ያጠናዋትን እኔ ያደረግኳትን ብቻ አላስብም። እኔ እዚህ ጋር እንደሆነ እኮ ከጀርባዬ ቤት ውስጥ ያሉኝ ልጆች ኢቨን ልጆች የመስዋዕትነት እየከፈሉ እኮ ነው። ከእናታቸው ጋር ሊያሳልፉ የሚገባቸውን ጊዜ እየተሻማቸው ነው እንዳያሳልፉ ነው። እኔ ለወላጆቼ ልጅ ነኝ፣ እንደ ልጅ ላደርግ የሚገባውን ጊዜ መስዋዕት እያደረጉ ነው። አልፎ የኔ ልጆች እየጠበቁ ነው፣ የኔ ልጆች እየተንከባከቡ ነው። ባለቤቴ እንደ ሚስት ሊያገኝ የሚገባውን ትኩረት ሁሉ እያጣ ነው። ጓደኞቼ፣ ማህበራዊ ነገር ሁሉ ስታስቢ እነኛ አካላት በሙሉ እኮ ለአንቺ ሳክሪፋይ እያደረግ መስዋዕት እየሆኑ ነው። ስለዚህ እኔ የኔን አላማ ብቻ ሳይሆን የሚለፉልኝን ሰዎች ሁሉ ማመስገን የምችለው እኔ የተሻለ ቦታ ጋር ስገኝ ነው። ስለዚህ በየትኛውም ደረጃ ጋር አይደለም ዝም ብሎ መጨረስ፣ በውጤት መጨረስ። እኔ ስመረቅ እናቴ የምመረቅበት ቦታ ጋር እንዳልኩሽ እግዚአብሔር ተጨምሮበት እግዚአብሔር ከለላ ሆኖ የሚረቶች በሁሉም ደረጃዎች ላይ ስጨርስ በእጅግ ከፍተኛ ማድረግ ነው የምጨርሰው። እውነትሽና በእውነት ስለዚህ ቤተሰቦች ይገባሉ፣ የለፉበትን ውጤት ያያሉ። ታድላ ናት። ይሄ ነው የሚለውን ነገርን ጭምር የከፈሉት መስዋዕትነት መመስገን ስላለበት ጭምር ማለት ነው። እና ለተለፋብኝ መጠን ነው ምሰራ። ደስ ይላል። በጣም በጣም ነው ደስ የሚለው። እኔ የማምንበትን ነገር ነው። አንቺ ደግሞ በተግባር የምትኖር ሰው ያለበት ቦታ ላይ ቤስቶ ነው መገኘት አለበት። ከህይወትሽም ነው እየተቀነሰ ያለው። እዛ ስትቀመጪ እድሜሽ እየቀነሰ ነው የሄደው። ወደምንሞትበት ቀን ነው የምንቀርበው። እና እንዳልሽው በራስሽ መልፋት ብቻ ውጤት የለውም ብለሽ ወደ ፈጣሪም ተመልሰሽ ከአምላክ ጋር የሆነ ያለው ነገር በሙሉ በጣም ደስ የሚል ነው። እኛ ደግሞ እንዳንቺ አይነት ሰዎች በጣም በጣም እንዳንቺ አይነት ሴቶች እንዲበዙ በጣም ነው የምፈልገው።
ምክንያቱም እኛ ጋር ለስኬታማ እንዳትሆኚ ምክንያቱ ብዙ ነው በጣም ብዙ ሱን ከቆጠረን አንድ ምጃን ራመድምና ምናሳካባትን በጣም ትንሽ ቀዳዳ ፈልገን እንዴት ትልቀን ሁን ሚል እንትን ያለውና ያንቺ ታሪክ ደሞ የህይወት ልምድ ደሞ ያነቃናል በያስባለሁ እኔንም ጨምሮ ሁላችንንም ይሄንን ፕሮግራም የሚሰሙም የሚመለከቱም ሰዎች ያሉበት ቦታ ላይ ነቃ እንዲሉ ያደርጋቸዋል ብለን አምነን ይጋብዝንሽና ደሞ በጣም ያው መምህርነትም ረርቶሻል መሰለኝ በደም ብን ዋሳውሽ አንዳንድ ሰው የሚነገር ነገር ብዙ ይኖረውና በአግባቡ መግለጽ ባለመቻሉ ብቻ ምንፈልገውን ነገር ሳናገኝ ይሄዳል እንዳንቺ አይነት ሰው ደግሞ ደም ያለውን ማብራራት ይችላል በዚህ መልኩ ስለገለጽሽልኝ በጣም ነው ማመሰግነው ምንድነው ግን ማለት መጨረሻ ላይ የምታስቡ ነገር እንደዚህ እንደዚህ አርጌ ዴን ቀዲ ላይክ መጨረሻ ባይኖሮ at least ይሄን አርጌ ነው እኔ ማለፍም ፈልከው ምትዩ ነገር አለ እንደ ህይወት ግብ ምታስቀምጪ ያው ቀደም እንዳልኩሽ እንዲህ ሆኖ እንዲህ ያክ ብዬ ምለው ብዙ ነገር የለኝም ደጋግሜ እንደማነሳልሽ እናቴ እጅግ በጣም አርያ ምትሆን እናት ናት ለማንም እሷ የምትረካበት ደረጃ ጠበቅ ይሄ ነገር ይሄን አስቤያለሁ ይሄ ተሳክቷል ብላ የምትልበትን ነገር እንድታይ ይመኛል ይሄ ትምህርት ሲያልቅ ይመስለኛል በቃ ጥሩ ነገር ባላት ነገር አመስጋኝ ናት እና ማግባቴ በትዳሬ ደስተኛ መሆኔ እግዚአብሔር ይመስገን ልጆች መኖሬ እና እነኚህ ነገሮች ሁሉ የካቷ ምንጮች ናቸው እና አንዱ ነገር ትምህርት አንድ እርከን ተሻሽሎ የምታይበትን ነገር ማየት ነው እና ይሄንን ሌሎች ደግሞ እግዚአብሔር የፈቀዳቸው ነገሮች የሚመጡ ነገሮችን በሙሉ ብታይ ደስ ይለኛል ያንን ነው እንጂ ግብ እኔ በጣም ግን አሁን ራሱ በደስታ የሰከረች እናት ነው የምትመስለኝ የእውነት ማለት አዎ እኔ አላቅም በእርግጥ የእሷን ጥንካሬ ይሆናል አንቺ ውስጥ የምናየው እና እስካሁን ያለፍሽባቸው ነገሮች እኔ አንዱን ባገኝ በጣም ተደስቼ የምኖር ነው ይመስለኝና ደግሞ እናቶች በጣም ትንሽ ሲጀመር ቆመን መሄዳችን ለነሱ በቃ ትልቅ ነገር ነው አንቺ ደግሞ ከዛም በላይ የሆነ ነገር ነው ያርክሻለሽው እና በእርግጠኝነት ደስተኛ ናት ብዬ ነው ማስበው ስሟ ማን ነው ሳላቃት በጣም እንደወዳት ያደረክሽልኝ ነው ምክንያቱም ማግባት እድሜን ይጠይቃል ትምህርት እድሜን ይጠይቃል መውለድ እድሜን ይጠይቃል ስለዚህ እኔ የምመክረው ምንም የሚያታግል ቢሆን ምንም ምቹ ባይሆንም ትግል ቢጠይቅም መስዋዕትነት ቢጠይቅም ሴቶች እድሜያቸውን ለሁሉም ነገር አከፋፍለው ሴቶች ያንን እንዲያከፋፍሉ ደግሞ ባሎች ልክ እንደኔ ባል ከቆመው የሚደግፉ ወላጆች የኔ ወላጆች ብቻ ሳይሆኑ እኔ የባለቤቴ ቤተሰቦች ሁሉ ከጎኔ ስለሆኑ ነው ይሄን መሆን ይችላል ማህበረሰብ ባጠቃላይ ሴቶችን ውጤታማ እናደርጋው ማህበረሰቡ ባጠቃላይ ሴቶች ያለባቸውን ጫና ሲረዳ ጫናቸውን መካፈል ሲችል ማቅለል ሲችል ስለሆነ ማህበረሰቡም ያንን ተረድቶ ውጤታማ ቤተሰብ ይኖራታል ውጤታማ ልጆች ይኖራታል ሀገርን ትገነባለች ማለት ነው ያ የሚተገበረው ደግሞ እያንዳንዳችን ከእሷ ላይ ያለውን ሸክም መሸከም ስንችል ነው ስለዚህ ያንን ድጋፍ እንድናደርግ የሚለውን ማስተላለፍ የምፈልገው አመሰግናለሁ በጣም ነው አመሰግናለሁ
ፈጣሪ ይርዳሽ። አሜን። እስከምጨርሽ ነው።